ኦንላይን ስራ እንዴት መስራት እችላለሁ? ኦንላይን ስራ ለመስራት ምን ያስፈልገኛል? ትክክለኛ ኦንላይን ስራዎችን እንዴት ማወቅ እችላለሁ? ለነዚህ ሁሉ ጥያቄዎች በዚህ ቪዲዮ መልስ ያገኙበታል። ሰላም እንዴት ናችሁ? ጌች ነኝ ከኢትዮ ኮምፒውተር ስኩል። ዛሬም በአዲስ ቪዲዮ ተመልሻለሁ። ጠቃሚና አስተማሪ ቪዲዮዎችን ሁሌ ማግኘት ከፈለጋችሁ ቪዲዮ ላይክ እና የደውል በተኗን ኦንላይን ማድረግ እንዳትረሱ። እስከዛሬ ከሰራኋቸው ቪዲዮዎች በጣም ከፍተኛ ቪው ያላቸው በቀን 100 ዶላር ማግኘት፣ ያለ ምንም ስራ በቀን 20 ዶላር ማግኘት፣ ምንም ሳትሰሩ በቀን 50 ዶላር ማግኘት የሰሯቸው ወደ 4 የሚሆኑ ቪዲዮዎች ነበሩ። ከፍተኛ እይታ አላቸው። እነኚህም ቪዲዮዎች ፕራይቬት አድርጌያቸዋለሁ። ምክንያቱም ሊከፍሉ ይችላሉ፣ ነገር ግን በጣም አድካሚ ናቸው። ስለዚህ ይሄ ለወደፊቱ ለእናንተ አይጠቅማችሁም። ዩቲዩብ ላይ የምታዩዋቸው እነኚህ ምንም ሳትሰሩ በቀን 100 ዶላር፣ 150 ዶላር፣ 300 ዶላር ብለው ቪዲዮ የሚሰሩ ልጆች በእናንተ እይታ እነሱ ቪው ያገኛሉ። ስለዚህ ለነሱ ነው የሚጠቅማቸው። እንዲሁም ደግሞ ዲስክሪፕሽን ላይ የሚያስቀምጡት ሪፈራል ሊንክ አለ። እነሱን ነው እንጂ ሀብታም የምታረጉት እናንተ ምንም አታገኙበትም። እንደዚህ አይነት ቪዲዮዎች ከዚህ በኋላ ባታዩ ጥሩ ነው። ምንም ሳትሰራ የሚባል ምንም ሳትሰሩ የምታገኙት ምንም ገንዘብ የለም ማለት ነው። አሁን እናንተ እንዴት ነው ኦንላይን ስራ መስራት የምትችሉት? ምን ምን ማድረግ አለባችሁ? እንዴት መዘጋጀት አለባችሁ? ለኦንላይን ስራ ምን ያስፈልጋችኋል? እንዴት ነው ኦንላይን ላይ በደንብ ብዙ ሜክ ማድረግ የምትችሉት የሚለውን አሁን እነግራችኋለሁ ማለት ነው። አንደኛው የመጀመሪያ ቁጭ ብላችሁ ኮርሶችን መማር። ቀላል ነገር አትፈልጉ። ራሳችሁን አስተምሩ፣ ኮርሶችን ተማሩ፣ ጊዜ ውሰዱ። ወር፣ ሁለት ወር፣ ሶስት ወር፣ ስድስት ወር ራሳችሁን አሰልጥኑ። ቢኮዝ በቀላሉ የምታገኙት ነገር እናንተ ጋር ራሱ እርካታ አይሰጣችሁም፣ ቫልዩ አይሰጣችሁም። ስለዚህ ቀላል የሚባል ነገር የለም። በቀጣይነት ራሳችሁን በማስተማር ለኦንላይን ስራዎች ራሳችሁን ማዘጋጀት አለባችሁ ማለት ነው። ምን ምን ብንማር አሪፍ ነው ካላችሁ ደግሞ የተወሰኑትን አሁን እነግራችኋለሁ። ዩቲዩብ ላይ ወይም ደግሞ ኮርስ የሚሰጡ ዌብሳይቶች ላይ ብትማሩ አሪፍ ነው ያልኳቸው ኮርሶች አሉ። እነኚህን ኮርሶች በቀጣይነት ለወር፣ ለሁለት ወር፣ ለሶስት ወር ብትማሩ ከሁለት ከሶስት ወር በኋላ ኦንላይን ላይ በደንብ ገንዘብ መስራት ትችላላችሁ ማለት ነው። ለምሳሌ ፎሬክስ፣ ግራፊክስ ዲዛይን፣ ቪዲዮ ኤዲቲንግ፣ ዌብሳይት ዲቨሎፕመንት፣ ዲጂታል ማርኬቲንግ፣ ዩቲዩብ አውቶሜሽን፣ ሶሻል ሚዲያ ማኔጂንግ፣ ሶሻል ሚዲያ ማርኬቲንግ፣ እነኚህን ብትማሩ ከተወሰነ ጊዜ በኋላ ሞር ራሳችሁን በእውቀት ፕሮፌሽናል ካረጋችሁ ኦንላይን ላይ ለእናንተ ገንዘብ መስራት በጣም ቀላል ነው ማለት ነው። ስለዚህ አሁን ከጠቀስኩላችሁ ኮርሶች መሃል አንዱን መርጣችሁ ራሳችሁ ላይ በደንብ ብትሰሩና ከተወሰኑ ወራት በኋላ እናንተ በቀላሉ ገንዘብ መስራት ትችላላችሁ ማለት ነው። ስለዚህ የመጀመሪያው ምን አልኳችሁ? ቁጭ ብላችሁ ኮርሶችን ብታጠኑ ነው የሚሻለው። ሁለተኛው ፖርትፎሊዮ ማዘጋጀት። ለምሳሌ ቅድም ከጠቀስኩላችሁ ኮርሶች መካከል ፖርትፎሊዮ የሚፈልጉና ፖርትፎሊዮ ማይፈልጉ ስራዎች አሉ ማለት ነው። ፖርትፎሊዮ ማይፈልጉ ለምሳሌ ፎሬክስ ሊሆን ይችላል። ፎሬክስ በራሳችሁ ነው የምትሰሩት። ዩቲዩብ ሊሆን ይችላል። የብሎግ ዌብሳይት ሊሆን ይችላል። ድሮፕ ሺፒንግ ሊሆን ይችላል። እነኚህን በራሳችሁና ለራሳችሁ ስለምትሰሩ ፖርትፎሊዮ አያስፈልጋችሁም ማለት ነው። ነገር ግን ሌሎች የጠቀስኳቸው ስራዎች ግን ፖርትፎሊዮ የሚያስፈልጋቸዋል። ለምሳሌ ግራፊክስ ዲዛይነር ከሆናችሁ ፖርትፎሊዮ ያስፈልጋል። ቪዲዮ ኤዲተር፣ ዌብሳይት ዲቨሎፕመንት፣ ሞባይል አፕ ዲቨሎፕመንት፣ ዲጂታል ማርኬቲንግ እነኚህ ፖርትፎሊዮ ይፈልጋሉ። ምክንያቱም አፕወርክ ላይ ፍሪላንስ ላይ መቀጠር ብትፈልጉ የእናንተ ፖርትፎሊዮ ከሌሎች ሰዎች የተሻለ ሆኖ ሲገኝ ብቻ ነው ስራዎችን ማግኘት የምችሉት ማለት ነው። ስለዚህ የመጀመሪያው ቁጭ ብላችሁ ራሳችሁን ማሰልጠን፣ ኮርሶችን መማር፣ ሁለተኛው ፖርትፎሊዮ ማዘጋጀት ማለት ነው። ሌላው ሶስተኛው ፔመንት ሜተድ ማዘጋጀት ነው። ኦንላይን ላይ ገንዘብ ከሰራችሁ በኋላ በምንድን ነው ገንዘቡን የምትቀበሉት? ስለዚህ ፔመንት ሜተድ ማዘጋጀት አለባችሁ። የክሪፕቶ ከረንሲ ዋሌት ሊሆን ይችላል፣ ፔይፓል ሊሆን ይችላል፣ ማስተርካርድ፣ የዩኤስኤ ባንክ ፔይነር አካውንት፣ እነኚህን ማዘጋጀት አለባችሁ ማለት ነው። ኦንላይን ላይ ስራውን ከሰራችሁ በኋላ ገንዘቡን የምትቀበሉት በእነኚህ አካውንቶች ይሆናል ማለት ነው። ኢትዮጵያ ውስጥም ቀጥታ በዋይር ትራንስፈርና በስዊፍት የሚከፍሉም አሉ። እንደ አፕወርክ፣ እንደ ፍሪላንስ ያሉ ዌብሳይቶችም ቀጥታ ኢትዮጵያ ውስጥ ባሉ ባንኮችም ይከፍሏቸዋል ማለት ነው። ስለዚህ እነዚህን ሶስት ነገሮች ካዘጋጃችሁ በኋላ ኦንላይን ስራ መስራት ትችላላችሁ ማለት ነው። እኔ መክራችሁ ቀላል ነገር አትፈልጉ። ራሳችሁን በደንብ አሰልጥኑ። የሚያደክም ነገር ፈልጉ። አእምሯችሁን በደንብ አሰሩ። አንድ ኮርስ ላይ ቀኑን ሙሉ ልትሉ ትችላላችሁ። ስለዚህ በአንድ ኮርስ ራሳችሁን ካሰለጠናችሁ በኋላ ከተወሰነ ጊዜ ገንዘብ ማግኘት ለእናንተ የሚከብድ ነገር አይደለም። ለምሳሌ ግራፊክስ ዲዛይን የምትሰሩ ከሆነ ግራፊክስ ዲዛይን ላይ ሞር ፕሮፌሽናል ወደ ማድረግ በጣም ኳሊቲ የሆነ የእናንተ ስራ ተመራጭ እንዲሆን የሚያደርጉ ስራዎችን በደንብ በማዘጋጀት ፖርትፎሊዮ በማዘጋጀት ራሳችሁን ብቁ ማድረግ ትችላላችሁ ማለት ነው። እናንተን እንዲመርጡ ማድረግ ትችላላችሁ። ሌላው ደግሞ ዌብሳይት ዲቨሎፕመንትም መማር ብትፈልጉ ሲስተሞችን መስራት፣ የተለያዩ ሲስተሞች አሉ። እነኛን ሲስተሞች ለፖርትፎሊያችሁ እንዲያገለግል እነኛን ሲስተሞች ደግማችሁ መስራት ሊሆን ይችላል። እናንተን ሞር የሚገልጽ ፖርትፎሊዮ ስለሚያስፈልግ ኮርስ ላይ ራሳችሁን በደንብ ልታሰለጥኑ ይገባል ማለት ነው። ስለዚህ ጊዜያችሁን እንዳታባክኑ። በተለይ ደግሞ ዩቲዩበሮች ኦንላይን ስራ እያላችሁ ምንም ሳትሰሩ በወር 100-200 ዶላር እያላችሁ የምትሰሩ ዩቲዩበሮች ደግሞ ሰው ደክሞታል። ትክክለኛ ሪል ነገር ዩቲዩብ ላይ እያገኘ አይደለም። ከቻላችሁ ቪዲዮአችሁን ፕራይ
ፕራይቬት እንድታረጉ እኔ አራት ቪዲዮዎች ነበሩ እነሱን በሙሉ ፕራይቬት አድርጊያቸዋለሁ ማለት ስለዚህ ከዚህ በኋላ ባለ ጊዜያት ሪል የሰራውበትን ስራዎች ለእናንተ ለማቅረብ ሞክራለሁ ኢንፎርሜሽንም ከሆነ ደግሞ ትክክለኛ የሆነ ኢንፎርሜሽን ለማቅረብ ሞክራለሁ ማለት ነው በተረፈ ራሳችሁን በኮርስ አሰልጥኑ ቤታችሁ ሆናችሁ ዩቲዩብን በመጠቀም ራሳችሁን በራሳችሁ ማሰልጠን ትችላላችሁ ራሳችሁን ማስተማር ትችላላችሁ ማለት ነው ከዛ በኋላ ከሶስት ከሁለት ወር በኋላ ኦንላይን ላይ ቁጭ ብላችሁ ገንዘብ መስራት ትችላላችሁ ማለት ነው ጊዜያችሁን እንዳታባክኑ ጊዜያችሁን በአግባቡ ተጠቀሙ ኦንላይን ላይ ምንም ሳትሰሩ ገንዘብ ታገኛላችሁ በሚሉ ሰዎች እንዳትሸወዱ ፒራሚድ ስኪም የሆኑትን ስራዎች ለዩ ክሊክ በማድረግ ቪዲዮ በማየት ሊንኮችን ክሊክ በማድረግ ጌም በመጫወት ቪዲዮ በማየት እነኚህ ነገሮች ብዙም ለእናንተ አይጠቅሟችሁ ማለት ነው ታገኙበት ትችላላችሁ ግን ለወደፊት ምንም አይጠቅሟችሁ የሆነ ታይም ይቋረጣሉ ፒራሚድ ስኪሞች የሆነ ታይም ይቋረጣሉ እነዚህ ጌም በመጫወት ገንዘብ ታገኛላችሁ የሚሉ የሆነ ታይም ይቋረጣሉ ስለዚህ ከእናንተ ጋር አብሮ የሚቆየው እናንተ የተማራችሁበትና የእናንተን ማንነት የሚገልጽ ፖርትፎሊዮ ያዘ ትክክለኛ ዕውቀት ከያዛችሁ ብቻ ነው ነጋችሁ ላይ ምንም የማይቋረጥ ኢንካም ማግኘት የምትችሉት ማለት ስለዚህ ይሄን ይመስላል በዚህ ቪዲዮ እንደተጠቀማችሁ በጣም ተስፋ አደርጋለሁ ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ በቀጣይ በሌላ ባሪ ቪዲዮ እንገናኛለን መልካም ቀን ይሁንላችሁ